ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? ኮምፒውተራችሁ እንደዚህ ብሊንክ ያረጋ ቢጫ ካለር ፓወር በተኑም ቢጫ ሆኖ ብሊንክ ያረጋ አልከፍት ካላችሁ ብዙ ጊዜ የሚከሰተው ፓወር ፍላክቹዌት በሚያርግበት ሰዓት ኦር ትክክለኛ ዲቫይደር በሳይኖራን ሲቀር እንደዚህ አይነት ኬዝ ይከሰታል። አልከፍትም ይያለ ያስቸግራል። ስለዚህ ምንድነው እናረጋው? መጀመሪያ የተሰኩትን የፓወር ኬብሉን ነቅለዋለን። ከኋላ ያለው እሱን ነቅለን እዚህ ጋር እንደምታዩት ከኋላ ያለውን እነቅላለን። ቀጥሎ ደግሞ የቪጂኦ ወይም ኮኔክተር ኤችዲኤምአይን ከሆነ ኦር ቪጂኤም ከሆነ ቪዲዮን ሞኒተሩን ከኮምፒውተር ከሲፒዩ ሲስተም ኢንቱ ጋር የሚያገናኘውን እነቅላለን። ፓወርን ሰርጅ እንዳይኖር ማለት ነው። ይህን እንደዚህ እያደረግን ፈታለን። ሪሙቭ እናደርጋለን። ሪሙቭ ካረግ ነው እንዲመቸን አድርገን እንደዚህ እናስተኛለን። ማንኛውም በኮምፒውተራችን ከዚህ በኋላ የምናደርገው ሁለት ነገር ነው የምናደርገው። አንደኛ ራሙን ነቅሎ ቦታ ቀይሮ ማስገባት ወይንም እዛው ነቅለን ለትንሽ ሰከንድ ጠብቀን መልሰን እዛው እናስገባዋለን። ሁለተኛ ደግሞ ከማዘርቦርድ ጋር የተገናኙት ፓወር ሰፕላይ ወደ ማዘር ቦርድ የሚያገናኙት ፓወር ኬብሎች ነቅለን ለትንሽ ሰከንድ ጠብቀን ማሰካል። ከዛ መልሰን ስናበራው ይሰራልናል ማለት ነው። እዚህ ጋር እንደምታዩት አስገባውኝ። ከዛው ነው ፓወር ኬብሉ ያዝ ጨመቅ አድርገን እነቅለዋለን። ከዛው መልሰን እናስገባዋለን። 2 ሰከንድ 3 ሰከንድ ጠብቋል ማለት ነው። አሁን ደግሞ በዚህ በቀኝ በኩል ያለውን ከፓወር ሰፕላይ ወደ ማዘር ቦርድ ይገባ ሌላኛውን ኬብል ነቅለን መልሰን እናስገባዋለን ማለት ነው። የእናንተ ኮምፒውተር ባለ 6ም ባለ 12ም ፒን ሊሆን ይችላል። የተለያዩ ቢሆኑም ሁለት ኬብል ነው የሚኖረው። እሱን ነቅለን መልሰን ማስገባት። አሁን እስኪ ፓወር ኦን አድርገን እንሞክር። አልበራም። ኦኬ፣ የፓወር አልሰካውም። እሱን መሰካት አለብን። ፓወር ሰካለውኝ። ከዛ ቪዲዮንም መልሰን ኮኔክት ማድረግ ሞኒተሩን ከሲስተም ዩኒቱ ጋር ማለት ነው። አሁን ከላይ እንደምታዩት በአረንጓዴ ፍላሽ ማድረግ ጀምረዋል። ፊት ለፊትም ላይ ዞር ብለን ብናይ ነጭ እየበራ ነው። ስለዚህ እየከፈተልኝ ነው ማለት ነው። አሁን አንዴ ፕረስ እናደርገዋለን። ከዛ አሁን እዛ ሞኒተሩ ላይ ዲስፕሌይ ሲሆን ማየት እንችላለን ማለት ነው። በዚህ ሁኔታ ኮምፒውተራችን ማስተካከል እንችላለን። አዲስ ከሆናችሁ ሰብስክራይብ አድርጉ። መልካም ጊዜ።